የዩቲዩብ ተከታታዮች የማይነን ኪችን ዛሬ ይዤላችሁ የመጣሁት የቆጮ አሰራር ነው። እንዴት በውጭ ዓለም ላይ ሆነ እንዴት ቆጮ በቤታችን ውስጥ እንደምንሰራ ነው ማሳያችሁ። በጣም ቀላል ነገር ነው። ለቆጮ የሚያስፈልገኝ ነገር እንግዲህ ሁለት ጎርጓዳ ሳህን የቡላ ዱቄት አለኝ፣ እንዲሁም በደንብ ያልሞላ ትንሽዬ የፍርኖ ዱቄት አለኝ፣ ሚጥሚጣ አለኝ፣ ኮረሪማና ጨው አለኝ። አሁን እነዚህን እናቦካለን ማለት ነው። ወፈር አድርገን ዱቄት የቡላ ዱቄቴን እንጨምራለሁ ሁለቱንም። በመቀጠል ደግሞ የፍርኖ ዱቄቴን እንጨምራለሁ። ፍርኖ ዱቄት ማብዛት የለብንም፣ ያዝ እንዲያረግልን ብቻ ነው። ያው ቡላ ዝልግልግ ስለሚል ሚጥሚጣችንን እንጨምራለሁ። በመቀጠል ኮረሪማችንን እና ጨዋችንን እንጨምራለን። ሚጥሚጣ ቢበዛ ችግር የለውም። በሁለት አይነት ከለር መስራት ትችላላችሁ፣ በነጩም ብቻ መስራት ትችላላችሁ እናንተ እንደ ፍላጎታችሁ። ከዛ እንደዚህ እናቀላቅለዋለን ደረቁን ማለት ነው። ውሃ ከመጨመራችን በፊት እንዲህ እናቀላቅለዋለን። በመቀጠል እጄ ንጹህ ነው፣ እኔ በጓንት ማውካት አልችልም። ቀስ ያረኩ ትንሽ ውሃ እየጨመርኩኝ አቦካዋለሁ። ያው ከዱቄታችን ቡላው እጥፍ መብዛት አለበት ማለት ነው፣ ከፍርኖ ዱቄታችን ማለት ነው። ያው ቡላ ታውቃላችሁ ውሃ ስናበዛበት ችግር ነው። ቀስ እያለን እያየን እናውቀዋለን። እዚህ ያረጋን በወፍራሙ እናቦካዋለን። ውሃ እየተጠነቀቅን መሆን አለበት። እንዲሰናቦካው ራሱ ቆጮ ነው የሚመስለው። ኦሬዲ ቆጮም የሚገኘው ከቡላ ነው። ያው ቡላ ታጥቦ ብሎ ስለሚወጣለት ነው እንጂ እንደምታዩት ቆጮ ነው የሚመስለው ሲቦካ ራሱ ታችሁታል። እንደምታዩት እንደዚህ አድርጌ አብኩቼዋለሁ ቆጮዬ። እንደምታዩት አሁን ምጣዴን ጥጃለሁ። ወደ ምጣዴ እንሄዳለን። እኔ ያለ ኮባ ነው መጋገረው። ኮባ ካላችሁ በኮባ መጋገር ትችላላችሁ። አሁን ወደ እሳታችን እንሄዳለን ማለት ነው። ይሄ እንደምታዩት ምጣዴ ይገላል። ከዛ እንደዚህ ሆና ከፈከፈና ያው ቆጮ
እንጠፈጥፈዋለን በውሃ ያረጋግጥ እኔ በሁለት አርጌ ነው መጋገረው ያው ምጣድ ትንሽ ስለሆነ እንደው ያከፈከፈን እናገረዋለን ያለኝ ምጣድ አነስ ያለ ስለሆነ እንደዛ አድርጌ ነው መጋገረው ውሃ በጣም አናቋርጥም ዝም ብለን ነው የምናከፈከፈው ማለት ነው ያው ቆጮ መጋገር በእንጨት ስለተለመደ ያው ሽናችን ትንሽ ሊያቆሽሽባችሁ ይችላል ግን ቻሉት ያማረንን ነገር ለመብላት ግድ ነውና ቶሎ ስለሚደርቅ ግዴታ ውሃ ከላይ ማርከፍከፍ አለበት ከስርም ወደ ስር እንዲገባ ማድረግ አለበት ከስርም እናስገባለን እንዲየገለጥን ውሃን ከታለን ማለት ነው ከላይም እንዳይደርቅ ቶሎ ውሃ እናደርጋለን አሁን ወደ ስር እንዲገባ ማንኪያ ወይ በቢላ እንደዚህ ከፈት ያረጋግጥ እንከታለን እዛ እንደዚህ እንገለብጠዋለን ከገለበጥነው በኋላ እንደገና ውሃ እንጨምራለን እየገለጥን ይሄት እንዴት ቆጮ እንደመሰለ አያችሁ ያኮባ ቆጮ ነው የሚመስለው በደንብ አድርገን ነው ያዛውዛርን እናበስለዋለን ማለት ነው ነጭ የሆነበት ቦታ ያያችሁ እየከፈታችሁ ውሃ ጨምር ከስር ማለት ነው በቃ ሁሉንም ያቦካችሁትን እንደዚህ ያረጋችሁ ትጋግራላችሁ ማለት ነው ያገለጣችሁ ያያችሁ ነጭ ከሆነ ውሃ ትጨምራላችሁ ማለት ነው እንደዚህ አይነት ሁሉንም ከጨረስኩ በኋላ ተመልሼ ይመጣል ያውላችሁ ቆራርጬው ይሄንን መስሎ ወጥቶለታል መሰለ ቆጮ ወጥቶለታል እንደዚህ በአማረ መልኩ ተቆራርጧል ይሄንን ይመስል ቆጮዬ እንደምታዩት ይሁን እንዴት እንደማያምር ይሁት ቆጮ ከታችም ከላይ በጣም ምርጥ ቆንጆ ነው ቆጮን ያስነቃል ኢትዮጵያን ማለት ነው በጣም በቃ ያማራችሁን እነዚህ ቤታችሁ ሰርታችሁ መብላት ትችላላችሁ እንደምታዩት ማባያ ጎመን ነው ያቀረብኩት የጎመን ክትፎ ነው ያዘጋጀሁት እናንተ በተለያየ ነገር መጠቀም ትችላላችሁ ባይቤ በክትፎ ከፈለጋችሁት ነገር ለጎመን
ስጋ በፈለጋችሁት ነገር መጠቀም ትችላላችሁ። ከወደዳችሁት ይሄንን የቆጮ አሰራር ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ለዚህ ቤተሰብ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ይሄንን ይመስላል ባይ